Hi እንዴት ናችሁ? በዚህ ቪዲዮ ሲሪየስ Azure Fundamentals ነው ያየን ያለነው። Azure Fundamentals በራሱ የማይክሮሶፍት ሰርቲፊኬሽን ነው። እሱ ላይ አሁን ከዚህ በፊት ሌሎች ብዙ ቤዚክሶችን አይተናል። ዛሬ ደግሞ Azure Geography ምንድነው? Azure Region ምንድነው? Azure Availability Zone ምንድነው የሚለውን ነው የምናየው። እዚህ ላይ URL-ን ኮፒ አድርጌዋለሁ። በቀጥታ Azure ላይ ነው የሚወስደን። Azure ይሄ ፐብሊክ ዌብሳይታቸው ነው። እስካሁን Azure አካውንት ክሬት አላደረግንም። እሱን ኔክስት ቪዲዮ ላይ እናያለን። አሁን እዚህኛው ላይ Azure Geography ላይ ስንገባ ጂኦግራፊ የሚባሉት ጀስት ሎኬሽኖች ናቸው። ጂኦግራፊካሊ እዚህ ላይ እንደምታዩት አገሮች ናቸው ኖርማሊ እና ያው አፍሪካ፣ ኤዥያ፣ ፓሲፊክ፣ አውስትራሊያ፣ Azure ገቨርንመንት ማለት የዩኤስ ገቨርንመንት የራሱ አለው የአዡር ብራንች ሆኖ ግን ገቨርንመንት የሚያስተዳድረው ማለት ነው። ከሌሎቹ ዲፍረንት የሆነ ሴፓሬት ኔትወርክ ምናምን ሴኩሪቲ ያለው ነው። ለምሳሌ ዩኤስ ላይ ብንገባ ደግሞ ሪጅንስ ደግሞ አሉ። አሁን ለምሳሌ ያችሁ ዩኤስን ስመርጥ ሪጅን አለኝ። ከዚህ ላይ ለምሳሌ ኒውዚላንድን ልምረጥ። አንድ ብራንች አለ ወይም አንድ ሪጅን አለ። ለምሳሌ አፍሪካ ስል ሁለት ሪጅን አለ። ሁለቱም ሳውዝ አፍሪካ ነው ያለው። ሳውዝ አፍሪካ ኖርዝ እና ሳውዝ አፍሪካ ዌስት ብሎ ያሳየኛል። እዚህ ጋር ማፑ ላይም ካየ ነው እዚህ ጋር ሳውዝ አፍሪካ ዌስት እና ሳውዝ አፍሪካ ኖርዝ የሚሉ ሁለት ሪጅኖች አሉ። ጂኦግራፊ ስንል ትልቁ ነው። ለምሳሌ ጂኦግራፊ ስንል አያችሁት አፍሪካ በጠቅላላ አንድ ቦታ ብቻ ነው ያላት፣ ግን አፍሪካ የሚባል አንድ ጂኦግራፊ አለ። አውስትራሊያ አለ፣ ኤዥያ አለ። ዩሮፕ ላይ ሲሆን ትንሽ ይበዛሉ። ዩኤስ ላይ ደግሞ እንደዛው። አሁን እዚህ ጋር የምናየው አፍሪካ አለ፣ ኤዥያ አለ፣ አውስትራሊያ አለ፣ ኦስትሪያ አለ፣ Azure ገቨርንመንት ምናምን እነዚህ በሙሉ አሉን ማለት ነው። አሁን ዩኤስ ላይ ስንመጣ አይ ቲንክ ብዙ ሪጅን ያለው ዩኤስ ላይ መሰለኝ ካልተሳሳትኩ፣ ካሉት ጂኦግራፊዎች ውስጥ ብዙ ሪጅን ያለው ዩኤስ ነው። እነዚህ ጂኦግራፊ የምንለው ትልቁ ነው ማለት ነው። ከዛ ጂኦግራፊው ውስጥ ደግሞ ሪጅኖች አሉ። እነዚህ ሪጅኖች ለምንድነው የምንጠቀምባቸው? ብዙ ጊዜ ጥቅም ላይ የሚውሉት ለምሳሌ ዳታ ከዚህ አካባቢ መውጣት አይችልም ከተባለ፣ ለምሳሌ ዩኤስ ላይ ሆስት ያደረግነው ዌብሳይት ዩኤስ ላይ ክሬት የተደረገ ዳታ ከዩኤስ ውጪ መቀመጥ የለበትም የሚል የፕራይቬሲ ህግ ካለ ዩኤስ ሪጅን ላይ ብቻ ነው ማለት ነው ዲፕሎይ ማድረገው። ዩኤስ ሪጅን ላይ ዲፕሎይ ካረኩት ዩኤስ ሪጅን ላይ ብቻ ነው ዳታ የሚቀመጠው፣ ሌላ ሪጅን ላይ አይሄድብኝም ማለት ነው። አሁን ለምሳሌ ቻይና ላይ ብቻ ወይም ኤዥያ ላይ ብቻ የሚሰራ ከሆነ ደግሞ ኤዥያ ፓሲፊክን ይጠቀማል ወይ ደግሞ ቻይናን ይጠቀማል። ካናዳ ከሆነ ዌብሳይት ዲፕሎይ ማድረገው እና ካናዳ ላይ ያለውን ዳታ ወደ ሌላ ሀገር ዲስትሪቢዩት ማድረግ አትችልም የሚል ካለ ህግ ካለ ካናዳ የሚባለውን መርጬ ካናዳ ላይ ሁለት ሪጅን አለኝ፣ ከሁለቱ ሪጅኖች አንዱን እጠቀማለሁ ማለት ነው። ጂኦግራፊ የሚለው ጀስት ጂኦግራፊካል አቀማመጡን ነው የሚሰጠን። ከዛ ሪጅኑ ደግሞ አለ። አሁን እዚህ ላይ ካያችሁት ጂኦግራፊ ስል ኒርባይ የሆኑትን ጂኦግራፊዎች ደግሞ ያሳየኛል አብረው። አፍሪካ ላይ እነዚህ ላይ የማትፈልግ ከሆነ እስራኤል፣ ኳታር እና ዩኤኢ ላይ አለን። እነሱን ደግሞ መሞከር ትችላለህ ነው ኦፕሽኑ። በጂኦግራፊ ስር ሪጅኖች አሉን። አቬይላቢሊቲ ዞን ደግሞ ስንል እያንዳንዱ ሪጅን ውስጥ ደግሞ የተለያዩ ዳታ ሴንተሮች አሉ። አሁን ኢማጂን አፍሪካ የሚባል ሪጅን ውስጥ አፍሪካ የሚባል ጂኦግራፊ ውስጥ ሁለት ሪጅኖች አሉ። ሁለቱም ሳውዝ አፍሪካ ውስጥ ነው ያሉት አንፎርቹኔትሊ። ግን ሁለቱም ሳውዝ አፍሪካ ውስጥ ሳውዝ አፍሪካ ኖርዝ እና ሳውዝ አፍሪካ ዌስት የሚባሉ ሁለት ሪጅኖች አሉ። ሪጅኖች ስንል ዳታ ሴንተር አይደለም። ኦኬ ቢገር ዳን ዳት ከዳታ ሴንተር ትልቅ ያደገ ነው። በውስጡ ሁለት ሶስት ሪጅኖችን ሊይዝ ይችላል ወይም ሁለት ሶስት አቬይላቢሊቲ ዞኖችን ሊይዝ ይችላል። አሁን አቬይላቢሊቲ ዞን ስንል
available with 3 zones ለምሳሌ ሳውዝ አፍሪካ ኖርዝ የሚለው availability zone presence አንዳንዶቹ ሪጅኖች availability zone ያላቸው አሉ አንዳንዶቹ የሌላቸው አሉ availability zone ማለት ለምሳሌ ሳውዝ አፍሪካ ኖርዝ የሚባለው ሪጅን ላይ ዲፕሎይ ካረኩት ዌብሳይት አንድ ዌብሳይት ዴቨሎፕ አረኩና ሳውዝ አፍሪካ ኖርዝ የሚባለው ሪጅን ላይ ዌብሳይቴን ዲፕሎይ አረኩት ኦኬ ሶ ዌብሳይቱ ዲፕሎይ ከተደረገ በኋላ ያ ዌብሳይት አንደኛው እንግዲህ ክላውድ ላይ መሄዳችን የመጀመሪያው ቪዲዮ ላይ ካስታወሳችሁ ክላውድ ላይ መሆናችን አድቫንቴጆቹ ብለን ያወራስናወራ ሃይ አቬይላቢሊቲ ነው አይደለ በዌብሳይታችን ዳውን አይሆንም ወይም ዳውን የሚሆንበት ሬት በጣም ያነሰ ነው ስለዚህ ሳውዝ አፍሪካ ላይ አንደኛው ዳታ ሴንተር ፌል ቢያደርግ ሌላኛው ዳታ ሴንተር ላይ ሬፕሊኬት ማድረግ አለበት አውቶማቲካሊ ሌላኛው ዳታ ሴንተር መነሳት አለበት ሶፍትዌር አፕዴት ማድረግ ቢፈልጉ ያንን ሰርቨር ሶፍትዌር አፕዴት እያደረግን ስለሆነ ዌብሳይት ዳውን ነው ብለው ዌብሳይቱን ዳውን ማድረግ የለባቸው ሶ ለእንደሱ አይነት ኦፕሽን availability zones የሚባለው አሉ አሁን ሳውዝ አፍሪካ ኖርዝ የሚባለው ሪጅን ላይ 3 ዞን አለ ሲለኝ 3 ዲፈረንት ሎኬሽን ላይ ያሉ ዳታ ሴንተሮች አሉ ማለት ነው ሳውዝ አፍሪካ ኖርዝ የሚባለው ላይ የሚባለው ሪጅን የሚባለው ሪጅን 3 የተለያዩ ዳታ ሴንተሮች አሉት ማለት ነው እነዛ 3 ዳታ ሴንተሮች እርስ በርሳቸው በጣም ሃይሊ ላተንሲ በጣም አሪፍ የሆነ ወይም አሪፍ በሆነ ኢንተርኔት ኮኔክሽን የተያያዙ ናቸው which means አንደኛው ዞን አንደኛው ዳታ ሴንተር ፌል ቢያደርግ አውቶማቲካሊ ሌላኛው ዳታ ሴንተር ላይ ሬፕሊኬት የተደረገው ይነሳል ማለት ነው ልክ እንደሱ አይነት ሶ high availability የሚባለውን የክላውድ ፋንክሽናሊቲ ኢምፕሊመንት ለማድረግ የተፈጠረ አይዲያ ነው ሶ ሳውዝ አፍሪካ ዌስት የሚባለው ሪጅን ላይ ግን ዲፕሎይ ካረጋችሁ availability zone የለም which means አንድ ዳታ ሴንተር ብቻ ነው ያለው ማለት ነው ስለዚህ እዚህ ላይ ከሆነ ፕሮጀክታችሁን ዲፕሎይ የምታረጉት ዳውን ታይማችሁ አደገኛ ነው የሚሆነው ኦኬ ሶ ስንመርጥ የት ነው አፕሊኬሽናችንን ዲፕሎይ የምናረገው ሶፍትዌራችንን ዲፕሎይ ማድረግ የምንፈልገው ወይንም የክላውድ ሰርቪስ መጠቀም የምንፈልገው ከየት ነው ስንል እነዚህ 3 ነጥቦች ክሪቲካል ነጥቦች ናቸው የት ጂኦግራፊ ላይ የት ሪጅን ላይ availability ዞኖች አሉት ወይ availability ዞን ከሌለው ዴንጀረስ ነው የሚሆነው ፕላስ ሪጅኑ ደግሞ as much as possible ቅርብ መሆን አለበት አሁን እኛ ኢትዮጵያ ላይ ከሆነ ያለሁት probably ሳውዝ አፍሪካ ሊቀርበኝ ይችላል ወይ ደግሞ UAE አካባቢ ያለው እስራኤል አካባቢ ያለው ሊቀርበኝ ይችላል ማለት ነው ኦኬ so I think ግልጽ ይመስለኛል እነዚህ 3 ፖይንቶች ማንኛውም አይነት አስተያየት ካላችሁ ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልን ቻናላችን አዲስ ከሆናችሁ ያው ሰብስክራይብ ማድረግ አትርሱ ሌሎች ብዙ ቶፒኮች አሉን Azure Fundamentals ላይ ዲስከስ የምናደርገው so anytime አዳዲስ ቪዲዮዎችን ሪሊዝ ስናደርግ ቪዲዮአችንን እንዲደርሳችሁ ቻናላችንን ሰብስክራይብ ማድረግ አትርሱ ቪዲዮአችንን ላይክ ማድረግ አትርሱ እና ለጓደኞቻችሁ ሼር አድርጉልን የሚቀጥለው ቪዲዮ ላይ እንገናኝ thank you እሺ ስለተከታተላችሁን እናመሰግናለን ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል አይተን እናስተካክላለን ስህተታችንን ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን